አርብቶ አደርን አርሶ አደርን ካስተሳሰርን ከብት ዶሮ ንብ ከግብርና ጋር ቀድም እንደተባሉ ከፍተኛ ቆልኝት ስላላቸው አርብቶ አደሩና አርሶ አደሩ የሚተሳሰር ከሆነ ህይወቱ የሚቀየር ከሆነ አብዛኛው የኢትዮጵያ ህዝብ ቁጥር እዚህ ጋር ስለሚወድቅ የዚህን ህዝብ ህይወት መቀየር ከቻል የከተማ ጉዳይ አስቸጋሪ አይሆንም ማለት ነው። ሌማት አርብቶ አደርና አርሶ አደርን አስተሳስሮ ድልድይ ሲሆን ሸማቹን ከተማውን ደግሞ በልቶ የሚጠግብ አይቶ የሚጠግብ እንዲሆን ያስችለዋል። አንድ ቀበሌ ሊቀመንበር ማሰብ ያለበት በኔ ቀበሌ ውስጥ ያሉ ነዋሪዎች ስንቱ ላም ያረባሉ፣ ንብ ያነባሉ፣ ዶሮ ያራባሉ፣ ምን ያክል እንቁላል ይመረታል። ቀበሌ ሊቀመንበር ዋናው ስራ መሆን ያለበት ይሄ ነው። ይህንን ካደረገ ለቀበሌው ነዋሪ የሚበቃ እንቁላል፣ ስጋ፣ ወተት ካመረተ በኋላ አቅራቢያ ወዳለው ቀበሌ ስለመሸጥ ሁለተኛው ሐሳብ ነው።